ሰላም ውድ ያንድ አፍታ ሚዲያ ተከታታዮቻችን በዛሬው ዕለት ህዋት ደሴ ከተማ ለመቆጣጠር በተለያዩ አቅጣጫዎች ከፍተኛ ተዋጊ ኃይል አሰባስቦ ውጊያ የከፈተ መሆኑን ከአካባቢ ደረሱን መረጃዎች አመላክተዋል። በደሴ ከተማ ዙሪያ የከባድና ቀላል መሳሪያዎች ጩኸት ይሰማል። በደሴ ዙሪያ ሰርጎ ለመግባት ሙከራ ሲያደርግ የነበረው የህዋት ጦር አሁን ደሴ ከተማ ለመቆጣጠር የለየለት የማጥቃት ውጊያ ውስጥ ገብቷል። በአሁኑ ሰዓት በደሴ ዙሪያ የለየለት ውጊያ እየተካሄደ ነው። የህዋት ኃይሎች ደሴን ተቆጣጥሯል፣ የለም አልተቆጣጠሩም የሚለው መረጃ እዚህና እዚያ እየተወራጨ ይገኛል። ኮንፍሊክት ዞን የህዋት ኃይሎች በከፊል የደሴ ክፍል መታየታቸውን አመላክቷል። በሌላ አቅጣጫ ደግሞ መሰረቱን እዚያው ደሴ ላይ ያደረገው አንድ የመረጃ ምንጭ ውጊያው አሁንም በደሴ የቀጠለ መሆኑን አመላክቶ የወገን ጦር አሁንም እየተዋደቀ ነው፣ የወራሪው ኃይል እንደ ዞምቢ እየረገፈ ይገኛል፣ በራዲዮ ጠለፋ እንደተረጋገጠ የሞቶ የተረፈው ወደፊት በማዕበል መልክ መግፋት አለብን ብለው እየተንቀሳቀሱ ነው። ከላይ ከመቀሌ ወደ ግንባሩ የሚተላለፈው መልእክትም ደሴን ተቆጣጠሩ የሚል ነው። ግንባር ያለው ወራሪ በተደጋጋሚ አቅማችን ደክሟል አንችልም ሲል ይደመጣል። በደሴ ዙሪያ ያለው የወገን ኃይል አሁንም እንደበረታ ነው። ነገር ግን በአንድ ግንባር በተፈጠረ መጠነኛ የስልት ትግበራ ስህተት ጥቂት የወራሪው ታጣቂዎች ሾልከው ወደ ከተማ የመግባት ሙከራ አድርገው ነበር። እሱንም ለማስተካከል ከፍተኛ ርብርብ ተደርጎ አሁን ነገሮች በተሻለ ሁኔታ ላይ ይገኛሉ ሲል መረጃውንም አሰራጭቷል። በአሁኑ ሰዓት እየተደረገ ያለው ውጊያ ወሳኝ የሞት ሽረት ውጊያ ሆኖ ይታያል። ደሴ ከተማ ሌሊቱን ተከታታይ የከባድ መሳሪያ ጥቃቶችን አስተናግዳለች። በአሁኑ ሰዓት በከተማዋ በደሴ አካባቢ እየተካሄደ ያለው ውጊያ በተመለከተ ተለዋዋጭነት ያላቸው መረጃዎች ነው እየወጡ ያሉት። ህወሓት ከሰሞኑ በሰርጎ ገቦቹ አማካኝነት ከተማዋን ለመሰለል መረጃ ለማግኘት ብሎም የኃይል ፍተሻ ለማድረግም ጥረት ሲያደርግ ቆይቷል። ህወሓት ደሴ ከተማ እንዲቆጣጠር ለማድረግ በዚያው በደሴ ከተማ ነዋሪ የሆኑ ሰዎች መረጃን በማቀበል ስራ ውስጥ ተሰማርተው የተገኙም አሉ። በአሁኑ ሰዓት ማርዬና አላሽ በተባሉ ሁለት የደሴ መግቢያ መስመሮች ከተማዋን ለመቆጣጠር ህወሓት የቻለውን ሁሉ ሲያደርግ ቆይቷል። በአንጻሩ የኢትዮጵያ ኃይሎች በኢትዮጵያ አየር ኃይል ጭምር በመታገዝ ይህን የተቀናጀ ወራሪ መክቶ ለመቀልበስና ወደ ጸረ ማጥቃት ለመቀልበስም ከፍተኛ ተጋድሎ እያደረጉ ነው። በአሁኑ ሰዓት በደሴ ከተማ ዙሪያ የከባድ እና ቀላል መሳሪያዎች ጩኸት ይሰማል። የኢትዮጵያ መከላከያ ኃይል እንቅስቃሴም በከተማዋ ውስጥ ይታያል። በመከላከያ ኃይሎች እንቅስቃሴ ደሴ ህዝብ የተወሰነ የመረበሽ ሁኔታ የታየበት የተመለከተ ሲሆን አንዳንዶች የኃይል ቅያሬና የህወሓት ኃይል ጥሶ እንዳይገባ ለመከላከል በሚደረገው ጥረት የሚደረግ እንቅስቃሴ ነው፣ ተረጋጉም በማለት መረጃዎችን አሰራጭተዋል። በርካቶች መከላከያ የኃይል አሰላለፍ በቀየረ ቁጥር እባካችሁ እየሸሸነ በሚል ፍርሃት አትሸበሩ በማለት የደሴን ህዝብ በተለያዩ ማህበራዊ ድረገጾች እያረጋጉት ይገኛሉ። በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊት ከአማራ ልዩ ኃይልና ፋኖ ጋር በመቀናጀት ሰፊ የሆነ የመከላከል ስራ በመስራት ላይ ይገኛሉ። ህወሓት ደሴን ለመያዝ ያለ የሌለ ኃይሉን አሰባስቦ ውጊያ ሲከፍት ይህ ሁለተኛው ነው። የመጀመሪያው ዙር ውጊያ ባለፈው ሳምንት የተካሄደ ሲሆን ህወሓት ያለውን አቅም ሁሉ ተጠቅሞ ከተማዋን ለመቆጣጠር ያደረገው ጥረት 100% ነበር የከሸፈው። ከዚህ ባለፈም በጊዜው ህወሓት ከባድ ሰብዓዊ ኪሳራ ነበር የደረሰበት። ከዚህ በኋላ በአንድ አቅጣጫ ማለትም በደሴ በስተምዕራብ መስመር ከቦሩ እስከ ኩታበር በኢትዮጵያ ኃይሎች መልሶ ማጥቃት ተከታታይነት ያለው ጦርነት ሲያካሄድ ቆይቷል። የህወሓቱ አፈቀላጤ ጌታቸው ረዳ በአሁኑ ሰዓት በደሴ ዙሪያ እየተካሄደ ያለውን ውጊያ በተመለከተ ግልጽ ያልሆነ መረጃ ለቋል። መረጃው እንደቀደሙት ጊዜያት ያንን ያዝን ይህንን ለቀቅን የሚል ሳይሆን ማስፈራሪያ ብቻ ያዘለ ሆኖ ይታያል። ጌታቸው በዚህ መልእክቱ ደሴና ከምቦልቻ ያላችሁ ወገኖች አንዳንድ ፎቆች ላይ ሆኖ ክላሽ የሚያወዛውዙ እነ ደመቀ መኮንን ፋኖ ብለው የሚጠሯቸው ዱርዬዎች በፍጥነት እጅ ስጡ በሏቸው፣ አሊያ ምህረት አይደረግላቸውም ሲል ሀሳቡን አስፍሮ ታይቷል። በዚህ መስመር ያለው ውጊያ በቀጠለበት ሁኔታ በትላንትና ዕለት ከሰዓት በኋላ በደሴ አቅጣጫ ሰርገው ለመግባት የሞከሩ የህወሓት ኃይሎች በደሴ ከተማ ያለውን እንቅስቃሴ የተረበሸ እንዲሆን አድርገውትም ነበር። በዚህም በተለይ ከሰዓት በኋላ ጀምሮ እስከ ምሽት ድረስ በርካቶች የከተማዋን ህዝብ ሲያረጋጉም ቆይተዋል። በዚህ ሂደት ውስጥ ምሽት ላይ ከተማዋ የኤሌክትሪክ አገልግሎት መቋረጡም ታይቷል። ምሽት ላይ የተቋረጠው የኤሌክትሪክ አገልግሎት በተወሰነው የከተማዋ ክፍል ከንጋታው በኋላ የመጣ መሆኑ ታውቋል። አንዳንዶች መንግስት ህወሓት የከፈተውን ጥቃት ብቻ እየጠበቀ መከላከል ውስጥ ጊዜውን ከሚያጠፋ መች ነው ወደ ለየለት ሙሉ ማጥቃት የሚገባው በማለትም ጥያቄውን የሚያነሱ አሉ። በእርግጥ ቀደም ባሉት ጊዜያት መንግስት የተናጠለ የተኩስ አቁም በማወጁ ለወራት በኢትዮጵያ መንግስት በኩል የተኩስ አቁም እንደነበር ነው ሲነገር የቆየው። ከዚያ በኋላ ግን የህወሓት ማጥቃት ሲስፋፋ የመንግስት የተናጠለ የተኩስ አቁም አዋጅ መነሳቱ በራሱ በመንግስት ተነግሮም ነበር። በዚህ መሰረት መንግስት የክረምቱ ወራት ሲጠናቀቅ የኢትዮጵያ መንግስት በህወሓት ላይ ሁሉን አቀፍ መጠነ ሰፊ ጥቃት በበርካታ ግንባሮች በመክፈት ህወሓትን ከ
ከወሎ ምድር ጠራርጎ ያስወጣል የሚል የሰፋ ግምቶችና ተስፋዎችም ነበሩ። በዚህ ሂደት ውስጥ በጦርነት የተፈናቀሉ ዜጎች ወደ መኖራቂያቸው ይመለሳሉ በሚል በርካቶች ተስፋ አድርገውም ነበር። ሆኖም አሁን ባለው ሁኔታ የኢትዮጵያ ኃይሎች ህወሓት የከፈተውን ውጊያ ብቻ በመከላከል መጠመዳቸውና ሌሎች ግንባሮች ወደ ማጥቃት እንዲገቡ ያልተደረገበት ሁኔታ ብዙዎች ደግመውና ደጋግመው እየጠየቁት ያለው ጥያቄ ነው። በዚህ ዙሪያ ጸሐፊ ታደለ ጥበቡ ጥያቄውን በጥያቄነት አንስቶ የሚከተለውን ሐሳቡንም በተለያዩ ማህበራዊ ትስስር ገጾች ላይ አስነብቧል። ታደለ እንዲህም በማለት ሐሳቡን አስፍሯል። አሁን ደሴ ተያዘች አልተያዘች ከሚል ዜና መውጣት አለብን። እንዲያውም ዛሬ ከባድ መሳሪያ ተኩሰው ዳውዶ ወንዝ አካባቢ ወድቋል። አሻጥር ተጨምሮበት የደሴ ሁኔታ አስተማማኝ አይደለም። ወልዲያና ላሊበላ ያህል ከተሞች እንደተያዙ ናቸው። ደቡብ ወሎ ሙሉ በሙሉ ወድሟል። አሁን ደግሞ ደሴና ከምቦልቻ ያህል የኢንዱስትሪ ከተሞች እንዲወድሙ የተፈለገ ነው የሚመስለው። በነገራችን ላይ እነዚህ ከተሞች ከተያዙ የሚጸና መንግስት አይኖርም። እናም አሁን የአብይ መንግስት ከመከላከል ወደ ማጥቃት የማይሸጋገረው ለምንድን ነው ብሎ ህዝቡ መጠየቅ ይኖርበታል። እኔ ሐሳብ የማዋጣው እንደ አንድ ዜጋ ነው። የታየኝን ወይንም ቢሆን የምለውን ሐሳብ ነው የምጽፈው። ቀደም ብሎም በዚህ ነጥብ ላይ ጽፌ ነበር። ይህ ኃይል በሁመራ በኩል የመጨረሻውን የአርማጌዶን ጦርነት አደርጋለሁ በሚል በልዩ ሁኔታ አሰልጥኖ ያስቀመጣቸውን አጋዚ የሚባሉ ኮማንዶዎችን ደሴና ከምቦልቻን ለመያዝ በሐይቅና በአላሻ ቦሩ ሜዳ አሰልፏቸው ተደምስሰውበታል። እውነት እንነጋገር ከተባለ ህወሓት የማድረግ አቅሙ በእጅጉ ተዳክሟል። እንደገና ኃይሉን ለማጠናከር ከሰሜን ወሎ፣ ከዋግምራ፣ ቆቦ፣ ላሊበላ፣ ወልዲያ፣ መርሳ፣ ሰቆጣና ጋሽና ተጨማሪ ኃይል ወደ ደሴ እንዳስጠጋ ይታወቃል። በሌላ አማርኛ ዋግምራ፣ ቆቦ፣ ላሊበላ፣ ወልዲያ፣ መርሳ፣ ሰቆጣና ጋሽና ኃይሉ ሳስቷል ማለት ነው። ስለዚህ በእነዚህ ቦታዎች በጥምር ጦር ማለትም አየር ኃይሉ፣ መከላከያው፣ ልዩ ኃይሉ፣ ፋኖና ሚሊሻው ተቀናጅተው ከጋሸና ጀምሮ እስከ ወልዲያ ያለውን መስመር መቁረጥ የተቻለ ምንድን ነው የሚጠበቀው ሲል ጠይቋል። ጸሐፊው ቀጠል አድርጎም እንደኔ ይለናል፣ እንደኔ በአሁኑ ሰዓት በመንግስት በኩል በእነዚህ ኃይሎች ግንባር ህወሓት ላይ ማጥቃት መክፈት ሁለት ጠቀሜታ ይኖረዋል ይለናል። እሱንም ቀጠል አድርጎ ሲዘረዝረው የህወሓት ኃይል ጋሸና ላይ ቢቆረጥ ወደ ደሴ የተጠጋው ኃይል መውጫ ሆነ የሎጂስቲክ አቅርቦት አያገኝም። ሁለተኛው ከቀጠናው ጂኦፖለቲካና የኃይል ስበት አንጻር የሱዳን መፈንቅለ መንግስት ከዚህ የተሻለ ወቅት ይመጣል ብዬ አላስብም። ሱዳን የኢትዮጵያ መሬት በወረራ የያዘችው ህወሓት ጦርነቱን እንደለኮሰ ነው። አሁን ደግሞ ሱዳን በውስጥ ጉዳይ እየታመሰች ትገኛለች። ይህ ለኢትዮጵያ እንደ ጥሩ አጋጣሚ ነው። እንደ አንድ ዜጋ ጠቅላይ ሚኒስትር ዶክተር አብይ አህመድን የምጠይቀው ይህን ወቅትና አጋጣሚ ለምንድን ነው መጠቀም የማይቻለው? እስከ መች ነው የምንከላከለው? ለምንድን ነው ማጥቃት ያልተፈለገው? በማለት ጥያቄውን አቅርቦ ሐሳቡንም ቋጭቷል። በሌላ መረጃችን ከህወሓት ጋር የሚደረገው ፍልሚያ በቀጠለበት በአሁኑ ሰዓት የአንድ መሳሪያ ግዢ ጉዳይ አሜሪካን ኢትዮጵያ ላይ ሙሉ ትኩረታቸውን ሰጥተው እንዲያነፈንፉ አድርጓቸዋል። በዚህ ዙሪያም አሜሪካውያኑ ጆሮአቸውን ጥለው አፍንጫቸውንም ተክለው ጉዳዩን ከስር መሰረቱ ሲያነፈንፉ የቆዩ መሆኑን መረጃዎች እያመላከቱ ነው። ይህ ጉዳይ ከኢትዮጵያ እስከ ኢራን ብሎም እስከ አሜሪካ ያለውን ወታደራዊ እንቅስቃሴ የሚመለከት ነው። ይህ ጉዳይ በትላንትናው ዕለት አሜሪካ ማዕቀብ ጥዬበታለሁ ያለችው የኢራን ድሮን ጉዳይ ነው። አሜሪካ የኢራን ድሮን ለደህንነት ስጋት ነው በማለት በአሁኑ ሰዓት ከኢራን ድሮን ጋር በተያያዘ 6 አካላትን ትኩረት ባደረገ መልኩ ማዕቀብ የጣለች መሆኑን አስታውቃለች። ከዚህ ባለፈ ከኢራን ድሮን ጋር በሚገናኙ ግንኙነቶች ለመበጣጠስ አሜሪካ ልታደርግ የምትችለውን ሁሉ የምታደርግ መሆኗን በስቴት ዲፓርትመንት በኩል ባወጣችው መግለጫው አስታውቃለች። ይህ መግለጫ ከወጣ በኋላ ኢትዮጵያንና የኢራንን የድሮን ግብይት በተመለከተ ዘ ናሽናል በድረገጹ አንድ መረጃን በማውጣት የኢራን አብዮታዊ ጋርድ ለኢትዮጵያ በግዥ ስለሰጠው ስለተባለው ድሮንም ጭምር አያይዞ ጠቅሷል። ዘገባው አክሎም ኢራን ከወቅቱ የኢትዮጵያ ጦር ጋር በተያያዘ ኢራን ለኢትዮጵያ ድሮን የሰጠች መሆኑን በመግለጽ ከዚህ በተጨማሪም ኢራን ለሊባኖስ፣ ሂዝቦላ እንደዚሁም በየመን ለሚገኙ የሁቱ አማጽያን እንደዚሁም የሰጠች መሆኑን ያመላክታል። እስካሁን ባለው ሁኔታ በኢራንም በኩል ሆነ በኢትዮጵያ በኩል ስለ ድሮኖቹ ሽያጭ የተባለ ነገር የለም። አሁን ካለው ጦርነት ጋር በተያያዘ ኢትዮጵያ ከኢራን ድሮን ገዝታለች ወይንስ አልገዛችም የሚለው ጉዳይ በተመለከተ መረጃዎች መውጣት የጀመሩት ባለፈው ክረምት እንደነበር ይታወሳል።
ባሳለፍነው ክረምት ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር ክልል ሰመራ ኤርፖርት ላይ ተገኝተው ጉብኝት ያደረጉበት ድሮን መጠቆሚያ ማዕከል በዋቢነት የተጠቀሱ ያሉ አካላት ኢትዮጵያ ከኢራን ድሮን የገዛች መሆኑን እንደዚሁም እነዚህ ድሮኖች በርከት ያሉ ድሮኖችን ለመግዛት ለሙከራ የተገዙ ድሮኖች መሆኑን ያመላክታል ይላል። በእርግጥ ይህ አሁን አሜሪካ ማዕቀብ ጥየበታሉ ያለችው የኢራን ድሮን ጉዳይ በምን ያህል ደረጃ ኢትዮጵያን የሚመለከት መሆኑን በግልጽ የተብራራ ሁኔታም የለም። ነገር ግን ከዚህ ጋር በተያያዘ በተለይ የግብጽ ሚዲያዎች በኢራንና በኢትዮጵያ በኩል ድሮን ሽያጭ አለ በሚል ተለያዩ የተሳሳቱ መረጃዎችን ሲያወጡ መቆየታቸው መዘገቡ የሚታወስ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎይ ስራ ይሰውርልን። በደና ቆዩን። ጤና ይስጥልኝ። የተለያዩ የኢትዮጵያ ዜናዎችን ትኩስ መረጃዎችን የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት ሰብስክራይብ ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።